ኢትዮጵያን አብጠርጥረው ያጠኑትን የዶናልድ ሌቪን ስራዎች የጸሐፊ ተውኔትና አጋጣሚ ጸጋዬ ገብረ መድህንን የግል ማስታወሻ ለአንባቢያን ያቀረበው ጸሐይ አሳታሚ ከተቋቋመ 20 ዓመት ሞላው። የደርግ ሹማምንቱ የኮሎኔል መንግስቱ ኃይለ ማርያም ፍቅረ ስላሴ ወግደረስና ፍሳ ደስታ መጽሐፍትንም ያሳተመው ይኸው ጸሐይ አሳታሚ ነው። የነገስታቱን ታሪኮች የኢትዮጵያ ተማሪዎች እንቅስቃሴ ኋላም በፖለቲካው መስክ በተለያየ ጽንፍ ቆሞ የነበሩትን ኃይሎች የተመለከቱ ስራዎችም ባለፉት 20 ዓመታት በጸሐይ አሳታሚ በኩል ለአንባቢያን ደርሰዋል። ቁጥራቸው ወደ 150 ገደማ ደርሷል። መቀመጫውን በሎስ አንጀለስ ከተማ ያደረገውን ጸሐይ አሳታሚ ያቋቋሙት አቶ ኤልያስ ወንድሙ ይባላሉ። በሙያቸው ጋዜጠኛ ነበሩ። ለመቅረት አስጋል ነበርም ከሀገሬ ወጣሁት ድንገት እንደወጣሁ ነው የቀረሁት እና በዛን ወቅት ላይ ስለ ሀገሬ ማወቅ የምፈልገውን ነገር እኔ ማንበብ የምፈልገውን ራሴ አላገኘሁም። ከእንደገና ደግሞ ለአዲሶቹ ጓደኞችና ጎረቤቶቼ ወይም የስራ ባልደረቦቼ ላስረዳ ሞክሬ ያንን በቅጡ ሊያሳይልኝ የሚችል ሪፈረንስ መጽሐፍቶችን ማግኘት አቃተኝ። ሁለተኛ ነገር ደግሞ ቁጥር ስፍር የሌለው የተሰደደው የተማረ ኃይልና እውቅ የሆኑ የኢትዮጵያ ታሪክን የሚያውቁ ለኢትዮጵያ የለፉ ሰዎች በስደት ላይ ያሉ ታሪካቸውን የሚያሳትምላቸው ወይም የሚረዳቸው ጠፍቶ እንደዚሁ ባክነው ቀርተው ነበረ። ያንን ለማስተካከል ያንን ታሪክ እኔ የገጠመኝን ችግር ለሚቀጥለው ትውልድ እንዳይገጥመው ለማድረግ በተነሳ አላማ ነው። አቶ ኤልያስ ለ20 ዓመታት በዘለቀው የአሳታሚነት ስራቸው ከልሂቃን የጥበብ ሰዎች የልብ ወለድ ጸሐፊያን የቀድሞ ባለስልጣናት ተቃዋሚ ፖለቲከኞችና ጋዜጠኞች ጋር የመስራት እድል አግኝተዋል። ተቋማቸው ጸሐይ አሳታሚ ከሎዮላ ሜሪ ማውንት ዩኒቨርሲቲ ጋር በመተባበር የአፍሪካ አሜሪካውያንን የብዕር ስራዎች ማሳተም ጀምሯል። ስሙ ራሳቸውን ከባርነት ነጻ አውጥተው ለሌሎች በታገሉት ጥቁር እንስት ሃሪየት ቱማን የተሰየመ ነው። አቶ ኤልያስ እንደሚሉት መጽሐፍ ታሳትሞ ትርፍ የማግኘቱ ነገር እንብዛም አዋጭ አይደለም። ሎስ አንጀለስ ወደሚገኘው ቢሮአቸው ብቅ ያለው ኤርትራዊው ጋዜጠኛና ጸሐፊ ተስፋዬ ገብረአብ በግልጦ ማሩ ከትርፉ አንጻር ኤልያስ ወንድሙ መጠጥ ቤት ወይም ቁርጥና ክትፎ ቤት ቢከፍት ያዋጣው ነበር ሲል ከሐሳባቸው የሚገጥም አስተያየት አስፍሮ ነበር። አቶ ኤልያስ ግን ከኢትዮጵያውያን ርዕሰ ጉዳዮች ተሻግሮ ለአፍሪካ አሜሪካውያኑ የተረፈው ጸሐይ አሳታሚ ትልቅ ስኬት ነው የሚል እምነት አላቸው። አሁን አሜሪካን ሀገር ውስጥ ጥቁር አሳታሚ ድርጅቶች በቁጥር እንኳን ትንሽ ነን። አፍሪካዊ ደግሞ በጣም ቁጥራችን ያነሰ ነው። ፐብሊሽንግ ውስጥ ያሉ እያንዳንዳቸው እንደ ትግል አድርገው ወይም ደግሞ ኮንትሪቢዩት እያደረግኩ ነው ብለህ ካላሰብከው በስተቀር መጽሐፍ ቸርችረህ ገንዘብ አታገኝም። ስለዚህ የቢዝነስ ስኬቱ ያን ያህል ፎቅ የሚያስገዛ አይደለም። በዚህ አይነት የስራ ዴዲኬሽን እና ትኩረት እና እንትን የምትሰራውን ስራ በሌላ ነገር ላይ ብታውለው ብዙ አይነት ገንዘብ ሊኖር ይችላል። እንግዲህ እነዚህ 150 መጽሐፎች አሁን የምናወራቸው ቅድም ጥራት አላቸው ብለህ የምትጠቅስልኝ የፀሐይ መጽሐፎች ሁሉ አይኖሩም ነበር። አንድ የሆነ ቸርቻሮ ንግድ ወይም አንድ አይነት ነገር ከፍቼ የራሴን ትልቅ የንግድ ኤምፓየር ይኖረኝ ነበረ። ስኬት እንደ የሰው መነጽር ይለያያል። እንዴት ነው የሚያየው ነው ስኬትን? አሁን ባለሁበት ደረጃ ፀሐይ ባለበት ደረጃ ምናልባት እኛን የመሰለ ሌላ ድርጅት የለም እዚህ ሀገር። አሜሪካን ሀገር ውስጥ 10 ዓመት ሙሉ ከሃዋርድ ዩኒቨርሲቲ ፕሬስ ሲዘጋ ፀሐይ ፐብሊሸር ብቻ ነው በአሁኑ ሰዓት የጥቁር እንደውም በተለይ አፍሪካዊ የመሰረተው የሚመራው ድርጅት ያለው በአሜሪካንም ሆነ በአውሮፓ ዩኒቨርሲቲዎች ውስጥ ብቸኛው ሆኗል። እና ያንን እንግዲህ ትልቅ ስኬት ነው ብዬ ነው የማስበው። ይሄ የኢትዮጵያ ኩራት ነው፣ የአፍሪካም ኩራት ነው ብዬ ነው ማምነው። እና የምንሰራው ስራ ከግለሰብ ያለፈ ከድርጅት ከአንድ ተቋም ያለፈ ነው። የፀሐይ አሳታሚ መጽሐፍት በይዘትና የህትመት ጥራታቸው ተለይተው ይታወቃሉ። አቶ ኤልያስ አሁን በኢትዮጵያ የሚታየውን የታሪክ አረዳድ ልዩነት መጽሐፍት ይሞሉታል የሚል እምነት አላቸው። መጽሐፍት ለማሳተም ሲመርጡ የኢትዮጵያ ታሪክ አሉበት የሚሏቸውን ቀዳዳዎች መሙላት መቻላቸው አንድ መስፈርት ነው። መስፈርቶቻችን ጥራት ነው። ሁለተኛ ነገር ደግሞ ያልተነገረ ወይም ደግሞ ቀዳዳ የሚሸፍን የምንለው ነገር አለ። የኢትዮጵያ ታሪክ ብዙ ቀዳዳዎች አሉ። እነሱን ቀዳዳዎች በቅጡ ስለማናውቅ አንዱ ያለውን ይዘን ነው አሁን የምንቃለው። በታሪክ ስለማንግባባ ነው። በታሪክ ያልተግባባንበት ምክንያት ደግሞ በዛ ሰዓት የተደረጉ ነገሮች በቅጡ ተመዝግበው ለህዝቡ በቀላሉ ሊገኝ የሚችል ቦታ ላይ አይደለም ያሉ እና ያንን ለመቀየር ነው ዋናው አላማችን። አሁን ለምሳሌ ወደኋላ ሄደህ ተማሪው ንቅናቄ ጀምሮ እስከ አብዮቱ ፍንዳታና እስከ አብዮቱ ግማሽ ድረስ ያለውን ወይም ሙሉውን ጊዜ ብትመለከተው ዋና ዋና የሚባሉ የዛ አብዮቱ
ለውጥ ላይ የተሳተፉ ሰዎች እያንዳንዳቸው ያሉበት መጽሐፎች ሰርተው የነሱ መጽሐፎች ኦልሞስት የሁሉንም አሳተመናል። ወደኋላ ሄደን ደግሞ ያዘህል ስላሴን መንግስት የስደታቸውን ጊዜ ሳይቀር የተለያዩ ምሁራኖች ያዘጋጃቸውን መጽሐፎች እያሳተመን ነው። አሁን ደግሞ የምኒልክን እየሰራን ነው። እነዚህ ታሪኮችን በቅጡ ያወቅናቸው ዕለት ምንናንተ ወይም ደግሞ ሌላው ኢትዮጵያዊ እርስ በራሱ ሊኖረው የሚገባውን ህብረትና ውህደት የሚያሳዩ ታሪካዊ ፈለግ ይኖረዋል። እንደው ጥሩ መንግስት ቢኖረንና ጥሩ አስተዳደር ቢኖረን ኖሮ መንግስት በራሱ እንደዚህ አይነቱን እያበረታታ መጽሐፎቹን እየወሰደ በየላይብረሪ እያስገባ ዩኒቨርሲቲዎቹ እየተሻሙ መጽሐፍ እየገዙ ለተማሪዎቻቸው ማቅረብ ነበረባቸው። እንደ ድል ሆኖ እሱ እየሆነ አይደለም ያለው። ግን እነሱ ያንን አላደረጉም ብለን እጃችንን አጣምረን እነሱ ሰው ሲገሉ ወይም ደግሞ አንድ ማንስ በመጣ ቁጥር ሰላማዊ ሰልፍ እየወጣን አዘልቀው። ስለዚህ ስራው መሰራት አለበት። ያንን ስራ ደግሞ ለመስራት እንደዚህ አይነት ተቋሞች ያስፈልጋሉ። ፀሐይ ምንድን ነው ትለኝ? ፀሐይ ያ ተቋም ነው። ሀገራዊ ብቻ ሳይሆን በአጠቃላይ ዓለም ላይ ላሉ ጥቁር ህዝቦች የቆመ ብርሃን ነው ብዬ ነው የማስበው። አሜሪካን ሀገርም ላሉ ለጥቁር ወገኖቻችን ታሪካቸው ለማይነገርላቸው፣ በየመንገዱ ለተጣሉ፣ ቤት ለሌላቸው ጎዳና ተዳዳሪዎች ከዚህ በፊት ትላልቅ መጽሐፎች አሳትመናል ለእነሱ። ፀሐይ ከጀመርንበት ዘንድሮ 20 ዓመታችንን አከበርን። በቀደም የዚህ ዩኒቨርሲቲ ደግሞ ከገባን 10 ዓመታችን እግረ መንገዳችንን አንድ ላይ አከበርን። የአፍሪካን አሜሪካን ኢምፕሪንት ደግሞ ሀሪየት ተብመን ፕሬስ የሚባል ካቋቋምን 1ኛ ዓመታችንን አከበርን። የእሱንም ደግሞ የመጀመሪያ መጽሐፉን ባለፈው ቅዳሜ ለህዝብ አቀረብን። የዚህ 1 ዓመት ይፈጃል ብለን ያሰብነው የፀሐይ 20ኛ ዓመት የክብረ በዓል ፕሮግራም አድርገን ነው አንድ ላይ የያዝነው። የኮሎኔል መንግስቱ ኃይለማርያም፣ የሻምበል ፍቅረ ስላሴ ወግደረስና የኮሎኔል ፍስሐ ደስታን መጽሐፍት በኢትዮጵያ ያሳተመው ይኸው ፀሐይ አሳታሚ ነበር። አማርኛዎቹ ኢትዮጵያ ውስጥ የበለጠ ተነባቢነት አላቸው ስለሚባል ነው ኢትዮጵያ ውስጥ እነሱን ያሳተምናቸው። ሌሎቹንም ለማሳተም ፍላጎት አለ። መጽሐፎቹ ጥራት ከህትመቶቹ ጋር ከአሳታሚ ድርጅቶቹ እኛን ጥሩ አድርገን እናሳትማለን ብለው ፕሮሚስ ያደረጉልን አይደለም ፕሮዲስ ያደረጉት እና እሱ ሌላ ሀገር ውስጥ ያለ ሌላ ችግር ነው። አድሬስ መደረግ ያለበት ነው ለወደፊት። ሁሉም መጽሐፎቹ ኢትዮጵያ ውስጥ ታትሞ ለህዝቡ መቅረብ አለባቸው። የእኛ ዓላማ እሱ ነው። ግን በዛ ሳይድ ደግሞ ያንን ሊረዱ የሚችሉ ያንን ፋሲሊቴት ሊያደርጉ የሚችሉ ተቋማት እና ተባባሪዎች ያስፈልጉናል። የኢትዮጵያ የጽንፍ ፖለቲካ ፀሐይ አሳታሚን መገዳደሩ ግን አልቀረም። ትግላችን የሚል ርዕስ የተሰጠውን የኮሎኔል መንግስቱ ኃይለማርያም መጽሐፍ በኢንተርኔት በማሰራጨት በአሳታሚው ላይ ጉዳት ለማድረስ ተሞክሯል። ድርጊቱን የፈጸሙት ወገኖች ከፀሐይ አሳታሚ ፈቃድ አልነበራቸውም። ድርጊቱም የተቃውሟቸው መገለጫ እንደሆነ ገልጠው ነበር። አቶ ኤልያስ ከግልምነታቸው ጋር የሚቃረኑ መጽሐፍት ጭምር ለህትመት ማብቃታቸውን ይናገራሉ። የግራ ቅመስ ከሆን ከቀኙ ያብሳጫል። እንደ ድርጅት ግን እንደ ተቋም ግን ስታስበው ድርጅቱ ዛሬ ታሪክ አጋጣሚ ሆኖ እኔ ላስተዳድረው እንጂ ስለ እኔ ፍላጎት አይደለም። የኢትዮጵያ ህዝብ ማወቅ ስላለበት ታሪክ ነው። አንዳንድ ማልደግፋቸውን መጽሐፎች አሳትም ያውቃሉ። አንድ ነገር ግን ማናወላዳው ነገር ትልቁ ነገራችን ምንድን ነው? በኢትዮጵያ ህልውና ላይ አንደራደርም። ከዛ ውጭ ግን በኢትዮጵያ ውስጥ ያሉ ታሪኮችን የተለያዩ እይታ ያላቸውን ሰዎች እናስተናግዳለን። ለዛ ጥሩ ምሳሌ የሚሆነው የዚህ ተማሪዎች ንቅናቄ ላይ ያሳተምናቸውን መጽሐፎች ማየቱ አንዱ አይቲንክ ተገቢ ይመስለኛል። የኢህአፓ መስራች ከነበሩት አንዱ መላኩ ተገኘ ያሳተመውን መጽሐፍ፣ አረጋዊ በርሄ ያሳተመውን የወያኔን ታሪክ፣ ኮሎኔል መንግስቱ የጻፉትን የኢትዮጵያ የደርግን ታሪክ፣ ኮሎኔል ፍስሐ ደስታ የጻፉትንም አንድ አይነት ነገር ላይ ሁለቱም የተለያየ ታሪክ የሚናገሩበት ሁኔታ አለ። የተስፋዬ ድንቃ መጽሐፍ፣ የፍቅረ ስላሴ ወግደረስ መጽሐፎች፣ አሁን በቅርቡ የምንለቀው ደግሞ የሜሶን ታሪክ እንዳደርጋቸው አስግድ። እነዚህ አንድ አይነት ታሪኮች አንድ አይነት ጊዜ ውስጥ የነበሩ ታሪኮች ናቸው። ግን እያንዳንዳቸው ያንን ታሪክ የሚተነትኑበትና የሚያስረዱበት መነጽር የተለያየ ነው። ስለዚህ ያንን አክብረህ ነው ማስቀመጥ ያለበት። ይህንን መፍረድ ያለበት የሚያነበው አንባቢ ነው። በሚቀጥሉት ጥቂት ወራት ፀሐይ አሳታሚ ለገበያ ከሚያቀርባቸው መጽሐፍት መካከል በአጼ ምኒልክ ላይ ያተኮረው በሁለት ቅጽ የተዘጋጀ ነው። ስደተኛውን ልዑል ልጃለማየሁን የተመለከተ ሌላ መጽሐፍም ዝግጅቱ መጠናቀቁን አቶ ኤልያስ ተናግረዋል። ከዚህ ቀደም የታተሙትን መጽሐፍት ኪንድልን በመሳሰሉ የዘመኑ የማንበቢያ ቁሶች ለማቅረብ ፀሐይ አሳታሚ ዝግጅት አድርጓል። እስካሁን ድረስ የመጽሐፎቻችን በኢቡክ ውስጥ የሉም። የራሳችን ምክንያት ነበረን። ያልሆነበት ምክንያት አሁን በቅርቡ ከአንድ ካምፓኒ ጋር ኮንትራክት ተፈራርመን መጽሐፎቹን ዲጂታይዝ እያደረጉ ነው ያለው። ስለዚህ ሁሉም መጽሐፎች ምናልባት የሚቀጥሉት አመት
ሁለት አመት ውስጥ ሁሉም መጻፎች በዲጂታል ፕላትፎርም ውስጥ ይቀርባሉ ብለን እናስባለን። የአማርኛውን በተመለከተ ደግሞ ከአንድ የኮምፒውተር ባለሙያ ጋር እንደዚሁ እየሰራን ነው። አማርኛ በኢቦክ ውስጥ ስታንዳርድ ሆኖ እንዲወጣ የሚያስችሉትን ጥናቶች እየተደረጉ ነው። ከዚህ በፊት ዩኒኮድን አሁን ባለበት የአማርኛ ፊደላት እዛ ላይ እንዲቀርቡ ትልቅ አስተዋጽኦ ያደረገ አንድ ዳንኤል ያዕቆብ የሚባል ወንድም አለን እና ከሱ ጋር እየሰራን ያለ ነው እና ምናልባት እሱ በሚቀጥሉት 3 እና 2 እና 3 አመታት ውስጥ የሚያልቅ ይመስለኛል። ለውዲቷ ለናት ኢትዮጵያ ታጥቄ ቀንክሬ የምሰዋላት ነኝ እኔ ስላገሬ።